ሰላም ጤና ይስጥልኝ። የደረሰን አንድ ሰበር መረጃ መሐመድ ሁሴን አላሙዲን ገዛ ያለን በመልቷል። ለሁለት ወራት ያክል በዱባይ በሚገኝ ሆስፒታል ውስጥ ሕክምና ሲረዱ የቆዩ በዛሬው ዕለት ሕይወታቸው ማረፉ ተሰምቷል። እኛም ለወዳጆቻቸው፣ ለዘመድ አዝማዶቻቸው እንዲሁም ለመላው ኢትዮጵያ ሕዝብ ጸሎትን እየተመኘ ስለታላቁ ባለሀብት አንዳንድ ነገሮች ልንነግራችሁ ወደድን። ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እናልፋለን። መሐመድ ሁሴን አላሙዲን በትውልድ ኢትዮጵያዊ በዜግነት ሳውዲ አረቢያዊ ባለሀብት ሲሆኑ የመናዊ አባታቸውና ኢትዮጵያዊ ከሆኑት እናታቸው ተወልደው ያደጉት በሰሜን ወሎ ወልዲያ ከተማ ነው። እሳቸውም የተወሰኑ ዓመታትን በኢትዮጵያ ውስጥ ካሳለፉ በኋላ ከወንድማቸው ከሞዴሴት ጋር ወደ ሳውዲ አረቢያ ተሰደው የሳውዲ ዜግነትን አገኙ። ቢቢሲ እንደገለጸውም አላሙዲን መኖሪያ ቤቱን በማዕከላዊ ለንደን በሲሪና በሳውዲ አረቢያ ገንብቷል። እንደ ፎርብስ መጽሔት የአላሙዲን ሀብት ከ10 ቢሊዮን ብር በላይ የሚገመት ሲሆን በሀገራችን አንደኛ፣ ከአፍሪካ ደግሞ ከዳንጎቴ በመቀጠል ሁለተኛ ባለሀብት መሆን ችለዋል። ትውልድ የኢትዮጵያዊ ባለሀብት አሊ አላሙዲን በኢንዱስትሪ፣ በግብርና፣ በግንባታ፣ በኢነርጂ ማዕድን፣ በትምህርት ተቋማት፣ በሆቴሎች፣ በጤና አጠባበቅ፣ በማኒፋክቸሪንግ እና በመሳሰሉት ሰፊ የንግድ ዘርፎች ባለቤት ናቸው። የእሳቸው ቢዝነሶች ብዛት የሚገኙበትን በኮራል ፔትሮሊየም ሆልዲንግስ፣ በሚድሮ ግሩፕ የኮንግሎሜትር ይዞታ እና በተለያዩ የኦፕሬቲንግ ሲስተሞች ውስጥ ነው። እነዚህ ካምፓኒዎች ውስጥም ከ70,000 በላይ ሰራተኞች ተቀጥሮ ይገኛሉ። የአላሙዲን ኮንስትራክሽን ካምፓኒ ጥምረት መሐመድ ዓለም አቀፍ የልማት ጥናትና ምርምር ድርጅት እንዲሁም ሚድሮ ግሩፕ በመባል የሚታወቀው በ1988 ዓ.ም በሳውዲ አረቢያ በመሬት ውስጥ ነዳጅ ይዘት ማከማቻ ኮምፕሌተር ለመገንባት ጨረታ አሸንፎ ነበር። ሚድሮክም በ2005 ዓ.ም በሳውዲ አረቢያ ግዙፍ ካምፓኒ መግዛት ችሏል። አላሙዲን በኢትዮጵያ ውስጥ ካለው የንግድ ፍላጎታቸው በተጨማሪ በሞሮኮና በስዊድን የነዳጅ ማጣሪያዎች ባለቤት ሲሆኑ በምዕራብ አፍሪካና በሌሎች አካባቢዎች የኃይል ፍለጋና ምርት ላይ ተሰማርተዋል። በአዲስ አበባ የገነቡትም ሸራተን ሆቴል በአፍሪካ ውስጥ ካሉ ምርጥ ሆቴሎች አንዱ ነው ተብሏል። በኪንግ ሳውዲ ዩኒቨርሲቲ የተጀመረው ፕሮጀክት በጋዛን አንድ ተብሎ የሚጠራው በሳውዲ አረቢያ የመጀመሪያው የመኪና መቅጠጥሚያ ፋብሪካ አማካኝነት ከሌሎች የሳውዲና የደቡብ ኮሪያ ባለሀብቶች ጋር በመሆን ከ275 ሚሊዮን ዶላር ለመስጠት ቃል ገብቶ ነበር። በራስ አልኬር እና በዱባይ ኢንዱስትሪ ከተማ ውስጥ የሚገኙ ሁለት ዋና ዋና የሳውዲ ፕሮጀክቶች በ0.7 ቢሊዮን ዶላር ኢንቨስትመንት አድርገዋል። አሊ አላሙዲን በ1980ዎቹ አጋማሽ ጀምሮ ኢትዮጵያ ውስጥ በተለያዩ ሴክተሮች ውስጥ ኢንቨስት አድርገዋል። በ1994 በተፈጠረው የሚድሮክ ግሩፕ በኩል በራሳቸው ቢዝነሶች እንደ አውሮፓውያን አቆጣጠር በ2011 ዓ.ም ከ1.4 ቢሊዮን ብር ትርፍ ማግኘት እንደቻሉ ይነገራል። በሚድሮክ ጎልድ ካምፓኒ በኩልም በኢትዮጵያ ውስጥ የሚያወጣውን የወርቅ ማዕድን ለኢትዮጵያ መንግስት ከ100 ሚሊዮን ብር በላይ የሮያሊቲ ክፍያ እንደከፈለ ይዘገባል። የሚድሮክ ጎልድ የኢትዮጵያ ብቸኛ ወርቅ ላኪ ሲሆን ለጋደምቢ የሚገኘው ማዕድን ማምረቻ ቦታ ላይ በአመት እስከ 4500 ኪሎ ግራም ወርቅና ብር ያመርታል። 70% የናሽናል ኦይል ባለቤት ሲሆን የዋይቢኤፍ እና የታፍ ኦይል እና የሌሎችም 5 ካምፓኒዎች ጋር በመሆን በብሔራዊ ነዳጅ ገበያ ላይ ይሰራል። በተጨማሪም በአማራ ክልል የኢንዱስትሪ ብረታ ብረት ማምረቻ ፋብሪካን በመቋቋም ላይ ይገኛል። ይህ በኢትዮጵያ የመጀመሪያው ኢንዱስትሪ ብረታ ብረት ማምረቻ ፋብሪካ ሲሆን ከፍተኛ የሀገር ውስጥ ፍላጎትን ለማሟላት ታቅዶ በአመት ከአንድ እስከ 3 ሚሊዮን ቶን የሚሆን ብረታ ብረትን ማምረት ይችላል ተብሎ ይጠበቃል። እንደ አውሮፓውያን አቆጣጠር ነሐሴ 2005 በዓለም አቀፍ ፋይናንስ ሪፖርት ባወጣው መረጃ የኢትዮጵያ ኤሌክትሪክ ኃይል ለደርባ ሲሚንቶ ወደ 50 ሜጋዋት ኤሌክትሪክ ኃይል እንደሚያቀርብ ተገልጿል። በአሊ አላሙዲን ባለቤትነት የተያዘው የሳውዲ ስታርስ ግብርና ልማት ኃላፊነቱ የተወሰነ የግል ድርጅት በኢትዮጵያ ሩዝ ምርቶች ላይ 2.5 ቢሊዮን ዶላር ኢንቨስት አድርጓል። አሊ አላሙዲን በሳውዲ አረቢያ፣ በአሜሪካ፣ በአውሮፓ፣ በአፍሪካና በሌሎች አካባቢዎች የጤና እንክብካቤና ስፖርትን ለመደገፍ ከፍተኛ የሆነ ገንዘብን ፈሰስ ያደርጋሉ። እንደ አውሮፓውያን አቆጣጠር በ2008 በኪንግ ሳውዲ ዩኒቨርሲቲ የተሻለ ዘይት ማምረቻና ምርምር ከፍተኛ የሆነ ገንዘብ ድጋፍ አድርጎ ነበር። እንዲሁም አንድ ሌላ የሳውዲ ዩኒቨርሲቲ ለንጉስ አብዱላሂ ናኖ ቴክኖሎጂን ለማቋቋም ሙሉ ክፍያውን ሸፍኖ ነበር። በቀድሞ የአሜሪካ ፕሬዚዳንት ሂላሪ ክሊንተን የውጭ ጉዳይ ሚኒስትርነት በተደገፈው በወጣው መረጃ ላይ መሰረት አሊ አላሙዲን በዊሊያም ጄ ፋውንዴሽን ለጋሾች አንዱ ተብለው ተሰይመዋል። ለዚህ ፋውንዴሽንም ከ5 እስከ 10 ሚሊዮን ዶላር መለገሳቸው ይነገራል።
እንደ አውሮፓውያን አቆጣጠር በ2005 እና በ2006 የአፍሪካ አንጋፋ የሆነው የሴካፋ ዋንጫ ላይ አሊ አላሙዲን ስፖንሰር አድርገው ነበር። ውድድሩም የአሊ አላሙዲን የሲኒየር ዋንጫ ተብሎ ነበር። በተጨማሪ የኢትዮጵያ ፕሪሚየር ሊግ የሚሳተፈው ቅዱስ ጊዮርጊስ የእግር ኳስ ቡድን ክለብ በመደገፍና የኢትዮጵያ ታዋቂ የሆነውን ተጫዋችን መንግስቱ ወርቁን ከመሞቱ በፊት በታህሳስ 2010 ህክምናውን በውጭ ሙሉ በሙሉ ሸፍኖለት ነበር። በመቀሌ የሚገኘውን ስቴዲየምና በመግቢያ መንገዱን ያስገነቡ ሲሆን በጥር 2010 ዓ ም የሼህ መሐመድ ሁሴን አሊ አላሙዲን ስታዲየም ተገንብቷል። ይህ ስታዲየምን ከ2 ሚሊዮን ዶላር በላይ ወጪ የተደረገበት ሲሆን ግንባታውን ለማጠናቀቅ 4 ዓመት ጊዜ ፈጅቷል እያልን ሼህ መሐመድ ሁሴን አላሙዲን የታች ታሪካቸው ይህን ይመስል ነበር እያልን በድጋሚ ለኢትዮጵያ ህዝብ ዘመድ አዝማዶቻቸው እንዲሁም ለኢትዮጵያ ህዝብ መጽናናትን የተመኘን የዛሬውን ፕሮግራማችንን በዚሁ ጨረስን። መልካም ጊዜ። The demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know the time can heal it all, I just gotta get through. I just gotta get through, I just gotta get through. Cause I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know the time can heal it all, I just gotta get through. Sometimes I feel like all is lost, but I know it's not true. I wanna put up all my walls cause I'm not in the mood. But then I cut myself off from the rest of the room. I know that time can heal it all if you're patient, and soon it can all be worth it, all the searching. Pain is never really permanent, but damn it hurts, man. I could feel all